ጤና ይስጥልኝ ይህ ርዕዮት ነው የለቱን ዜናዎች ማስደመጥ አሁን እንጀምራለን የዛሬውን መረጃዎቻችንን ወለናንተ ከመድረሳችን በፊት አርስተ ዜናዎቹን አስቀድመን እንነግራችኋለን እናንተም አብራችሁን እንድትዘልቁ አስቀድመን እንጋብዛችኋለን ከነሐሴ 18 ጀምሮ በነበሩት ሁለት ወራት በትግራይ ክልልና አጎራባች አካባቢዎች በተካሄደው ውጊያ 126000 ሰራዊት እንዳለቀባቸው የተናገሩት የመከላከያ ሰራዊቱ ኢታማዦር ሹም አሁን ደግሞ ሌላ አሃዝ ይፋ አድርጓል በጠቅላላ ሩብ ሚሊዮን ወታደር በትግራይ ጦርነት መገበራቸውን አምነዋል በባህር ዳር በተካሄደ የመኮንኖች ስብሰባ ላይ ለአንድ ድሮን 1 ሚሊዮን ዶላር ይወጣ እንደነበርም ተነግሯል ምንጮቻችን የነገሩንን ለእናንተ እንነግራችኋለን ሰሞኑን በመንግስት የተደረገው ሹምሽር አነጋጋሪ ሆኗል ጠቅላይ ሚኒስትሩ የሚሾሟቸው ሰዎች ባላቸው ቅርበት ነው በቂ ትምርትና የሥራ ልምድ የሌላቸው ሰዎች የሀገሪቷን ወሳኝ የሚባሉ ተቋማት እንዲመሩ ተሾሟል የሚል ቅሬታ እየተስተናገደ ነው ምን ማለት ይሆን የሚለውን ከመረጃችን ታገኙታላችሁ የዓለም ሚዲያዎች የኤርትራ ሰራዊት ሰሞኑን ከትግራይ ክልል ከተሞች እየወጣ ስለመሆኑ በተንቀሳቃሽ ምስል የተደገፉ ማስረጃዎች ቢታዩም አሁንም በተለይም በክልሉ ገጠራማ አካባቢዎች እንዲሁም በአንዳንድ ከተሞች ውስጥ እንደሚገኝ እየዘገቡ ነው። እንዲሁም የሰላም ስምምነቱ የኤርትራን ሰራዊት ከጦር ወንጀሉ አላስቆመውም እያሉ ነው። እነዚህን መረጃዎችም ተሰሟችኋላችሁ። የሰላም ስምምነቱ በ2015 መጀመሪያ ወር በመከናወኑ ጊዜ ሳይሰጠው ተግባራዊ ይሆናል በመባሉ ትልቅ ተስፋ የተሰጠው ቢሆንም እስካሁን ድረስ በትግራይ የሚገኙ ትምህርት ቤቶችን በር ማስከፈት አልተቻለም። መንግስትም በሁሉም የትግራይ ከተሞች ትምህርት እንደማይጀመር አሳውቋል የሚል ዜናም ይኖረናል። በአማራ ክልል በተነሳው ግጭት በመቶ ሺዎች የሚቆጠሩ ዜጎች እንዲፈናቀሉ ምክንያት ሆኗል። በትግራይ የሚገኙ ስደተኞችም በወር አንዴም እርዳታ ላገኙ መባሉንና ሌሎች ጉዳዮችን የሚያነሱ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ ሩብ ሚሊዮን ሰራዊት አልቆብናል አሉ። የአየር ኃይል አዛዡ ይልማ መርዳሳ በበኩላቸው አንድ ድሮን ለ10 ሰዓታት አየር ላይ እንዲቆይ ለማድረግ 1 ሚሊዮን ዶላር ወጪ ያደርጉ እንደነበር ተናግሯል። የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባሳለፍናቸው ሳምንታት በባህር ዳር ከክፍለ ጦር በላይ ያሉ የሰራዊት አዛዦችን ሰብስበው ውይይት ማድረጋቸው ተሰምቷል። አንዳንድ የአማራ ተወላጅ መኮንኖች ጦርነቱን መቀጠል እንደሚገባ በመድረኩ ላይ ጽኖት ተከራክሯል። ይሁን እንጂ የመከላከያ ኢታማዦር ሹሙ ጦርነቱ ደም አፋሳሽ ከመሆኑ የተነሳ 254000 ወይም ሩብ ሚሊዮን የሚጠጋ ሰራዊት እንዲያልቅ ምክንያት መሆኑን በማንሳት በዚህ ውጊያ ላይ መቀጠል የሚያስከፍለውን ተጨማሪ የሰው ኃይል ለማስረዳት ሞክሯል። ይሁን እንጂ ጦርነቱ እንዲቀጥል ፍላጎት ያላቸው ጄኔራሎችና ሌሎች መኮንኖች የሰው ኃይል ችግር አለመሆኑን በማውሳት አሁንም ተጨማሪ ሰራዊት መመልመል እንደሚቻል በመግለጽ ለመከራከር ሞክሯል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው የሰው ኃይል መመልመል ቢቻል እንኳን ጦርነቱ ለማስቀጠል የሚያስችል ኢኮኖሚ አለመኖሩን ገልጸው ለማሳመን ሞክረዋል። የኢታማዦር ሹሙን አስተያየት ደግፎ የተናገሩት የአየር ኃይሉ አዛዥ ጀነራል ይልማ መርዳሳ በበኩላቸው አንድ ድሮን ለ10 ሰዓታት ለማንቀሳቀስ 1 ሚሊዮን ዶላር እንደሚጠይቅ በመናገር የጦርነቱን ውድነት ሲያስረዱ እንደነበር በስብሰባው ላይ የተሳተፉ የርዕዮት ምንጮች ተናግረዋል። ጠቅላይ ሚኒስትሩ የሚሾሟቸው ሰዎች ባላቸው ቅርበት ነው ተባለ። የኢትዮጵያ ብሔራዊ ባንክን እንዲያስተዳድሩ የተሾሙት ማሞ ምህረቱ ባላቸው አቅምና ልምድ ሳይሆን ለጠቅላይ ሚኒስትሩ ባላቸው ቅርበት ነው ተባለ። የምጣኔ ሀብት ባለሙያዎች እንደሚሉት የኢትዮጵያ ብሔራዊ ባንክ ነጻና ገለልተኛ ተቋም ሊሆን እንደሚገባውና ገዥውም በተመሳሳይ ገለልተኛና ከማንኛውም የፖለቲካ እንዲሁም የፓርቲ ጫና ነጻ እንዲሆን ይጠበቃል። ሆኖም የሀገሪቷ ብሔራዊ ባንክ በአንጻሩ በመንግስት ተጽዕኖ ስር ያለ ተቋም ነው። ለዚህም አዲሱ ሹመት ማረጋገጫ ነው ማለታቸው ባለሙያዎቹን ዋቢ ያደረገ የቢቢሲ ዘገባ ያሳያል። ብሔራዊ ባንኩ አላማዎቹን የሚያስፈጽም የገንዘብ ፖሊሲ ኮሚቴ ቢኖረውም በተግባር ግን ገዢውና ጠቅላይ ሚኒስትሩ የሚሳተፉበት ምንም ነጻነት የሌለው መንግስት እንደፈቀደ ተጽዕኖ የሚያሳድርበት ተቋም ነው ሲሉ ከሷል። አንድ ሀገር ውስጥ መታተም ያለበት ገንዘብ ከጠቅላላ አገራዊ ምርት እድገት አንጻር ከ2 እና 3% በላይ እንዲሆን አይመከርም። ኢትዮጵያ ውስጥ ግን ከዚህ በላይ ሲታተም እንደነበር ገልጿል።
كزي بفيت ريوت كمن توجعن يوم مرجان دمياس هيوم تقلعي من الشرول ميجان بواتشو كرتو بروجكت وش جنز بسات مو بكار قاش إنه ماسك باتشو مزج باتشني توزل بعد قاعرات بوليتيكي وش وده بيراوي بنك جي بمدول جنز بيتاتم ويم ايتاتم ليلو ايتلوم فيسكال بوليسي وده ميمروت بمهيد بجتي أمر ليلو جن يتلالو من قسم يجنز منستيرن يبجت ماري ليت أيك يتلال سيلو جنز بتقلعي من الشرول تزاز متاتم هجن دماي فكت يمت أني حبت بالوميو تول زينا من جو تناقرال هنوم عبي يحمدي هنن ناليلوش تقباراتن بك اللالو لماسفتس امن دي تلو يتمرتنا يوميو المداتشون لبهراوي بانكو بكو يالهونا هنوم سلميك أربواتشو بيتشا مامو مهرتون عديسو أسداداري عدرقو شمواتشو على بلوال منجست بهلوم يتقرأ كتاب موتى مرتين دما يجمر راسه وجهه بكل لولا سوست عمتات مدبنيات مرت مسات مقارد ويمي توقع سهون ولا تعمت بتورنت عند مستجمو بكوفيد مكنياتنو عهون بتقرأ يمي جينوت مرت بيت وجه تماري وتشاتون مع سناجر تتوية تفنك أيوش مت عليهن وال بتورنت وقت إسكاس الدستنياك في اللالو تماري وجه تمرتاتون ديك أتلو لما درج مكرات الدرجة بهونم يعبي منجست يدرون دبدباون بكفتني هون يتعب ماسك أتلو تماري وتشو تمرتاتون كتلال شالوم يسلام سم منتو بهولت شاسر مست بمجمرة ورب مكناونو جيزي سايست أو تكبراوي هونال بمبالو تلك تسفيت سات أو بهونم إسكاون درس بتقرأ يميجينو تمرت بيت وتشن بر ماسك فتال شالوم عجري تواني يسرع درع لو منجست بكللو كلو تمرت بيت وتش مكاكل بمقلنا عدقرات اللو تنبتشات مرتن دي جمرون دم يدرج أسو قال بزيهم يتمرت مينستيري سرها لفي وتش بودن زاري ورد تقرأ مقلن دم يقاز تسمتوال يهو بودن أمست عبالات اللو سهون በትግራይ ትምርት ለማስጀመር በሚቻልባቸው ጉዳዮች ላይ ለመመከር ነው ዛሬ ወደ መቀለ እንደሚያቀና የመንግስት ሚዲያዎች የዘገቡት ቡድኑ ወደ መቀለ የሚያቀናው በትግራይ ክልል የከፍተኛና አጠቃላይ ትምርትን ለማስጀመር በሚቻልባቸው ጉዳዮች ለመመከር ነው ተብሏል የሥራ ኃላፊዎቹ ቡድን በመቀለ ቆይታው ከመቀለና አዲግራት ዩኒቨርሲቲዎች አመራር ጋር ትምርት ዳግም መጀመር በሚቻልበት ሁኔታ ላይ ይመክራሉ ከዚህ ቀደም የባለሙያዎች ቡድን ወደ አክሱም ዩኒቨርሲቲ አቅንቶ በዩኒቨርሲቲው ዳግም የመማር ማስተማር ሥራ እንዲጀመር በሚያስችሉ ሁኔታዎች ላይ ምክክር አድርጎ ነበር ሆኖም እስካሁን ድረስ በከተማው የሚገኙ ተማሪዎች ትምርታቸውን እንዳልጀመሩ ለማወቅ ተችሏል የኤርትራ ሰራዊት ወጡ በተባሉባቸው አካባቢዎች መኖራቸውን ዋሽንግተን ፖስት ዘገበ ለሁለት ዓመት ተካሂዶ በጥቅምት 23 2015 ዓመተ ምህረት በፕሪቶሪያ በተፈረመ የዘላቂ ተኩስ ማቆም ስምምነት በቆመው የትግራይ ጦርነት በመንግስት ግብዣ ተሰልፈው የተዋጉ የኤርትራ ወታደሮች አሁንም በክልሉ መኖራቸውን አረጋግጥኩ ሲል ተነባቢው የአሜሪካ ጋዜጣ ዘግቧል ከስምምነቱ ሁለት ወራት በኋላ ባለፈው ሳምንት ከትግራይ ክልል ከተሞች እየወጡ ስለመሆናቸው በተንቀሳቃሽ ምስል የተደገፈ ማስረጃዎች ቢታዩም አሁንም በተለይ በክልሉ ገጠራማ አካባቢዎች እንዲሁም በአንዳንድ ከተሞች ውስጥ እንደሚገኙ ጋዜጣው አስነብቧል ዋሽንግተን ፖስት ይዞት እንደወጣው ዘገባ ከሆነ ወታደሮቹ በአክሱም አድዋና ሸራሮ ከተሞች እስከ ማክሰኞ ጥር 16 ቀን 2015 ዓመተ ምህረት ድረስ ይታዩ እንደነበር ነዋሪዎች ነግረውኛል ብሏል ከዚህ በተጨማሪም በሶስቱም የትግራይ ከተሞች በእነዚሁ የኢሳያስ አፈወርቂ ወታደሮች ተደፍረናል ያሉ ሴቶች ወደ ጤና ጣቢያዎች እየሄዱ መሆኑን ሐኪሞች መናገራቸው በዘገባው ሰፍሯል የኤርትራ ወታደሮች በአክሱም አድዋና ሸራሮ ከተሞች ምግብ እንስሳትንና የግለሰብ የእጅ ስልኮችን ጭምር ንጥቂያ ውስጥ መሰማራታቸውን ያይን ምስክሮችን የጠቀሰው የጋዜጣው ዘገባ አመልክቷል ስለ ወታደሮቹ ሁኔታ እንዲሁም ይፈጽሙታል ስለተባለው ወንጀል የኤርትራ ወይም የኢትዮጵያ መንግስት ሆነ የሀገር መከላከያ ሰራዊት አመራሮች የሰጡት አስተያየት በዘገባው የለም ይህ በእንዲህ ያለ የሰላም ስምምነቱ የኤርትራን ሰራዊት ከጦር ወንጀሉ አላስቆመውም ሲል ዓለም አቀፋዊ ድረገጽ ዘገበ። በትግራይና ፌደራል መንግስታት መካከለ የተደረሰው የሰላም ስምምነት የኤርትራ መንግስትን ከጦር ወንጀሉ አላስቆመውም ሲል ዎል ስትሪት ጆርናል የተባለ ድረገጽ አስነብቧል። በትግራይ የተነሳው ጦርነት በዘላቂነት ለማስቆም በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት የተደረገ ቢሆንም በጦርነቱ ተሳታፊ የነበረው የኤርትራ ጦር በሰላም ስምምነቱ መሰረት ከትግራይ ምድር ለቆ አለመውጣት
መውጣቱን የሀገር ውስጥና ዓለም አቀፍ ተቋማትንና ሐላፊዎችን ዋቢ አድርጎ ረገጹ ዘግቧል። የሰላም ስምምነቱ ከተደረገ ሁለት ወር ከግማሽ ቢያስቆጥርም አሁንም የኤርትራ ሰራዊት በርካታ የትግራይ ከተሞች ላይ ሰፍሮ በንጹሃን ተጋሩ ላይ የግድያና የመሰወር ተግባር እየፈጸመ መሆኑን እንዲሁም የሰብአዊ እርዳታ ለሚሹ ወገኖች እርዳታ እንዳይደርሳቸው እንቅፋት መሆኑን በዘገባው አስፍሯል። የኤርትራው ሰራዊት ከተደረሰው የሰላም ስምምነት በኋላም ቢሆን ከ2708 በላይ ንጹሃን ዜጎች ህይወት የቀጠፈ ሲሆን 645 ንጹሃን ሰዎች ደግሞ መሰወሩን በዘገባው ተካቷል። እንዲሁም የአማራ ታጣቂዎች በበኩላቸው ከ1000 በላይ ንጹሃን ዜጎችን መግደላቸውን የዎል ስትሪት ጆርናል ዘገባ አመላክቷል። የአሜሪካ የውጭ ጉዳይ መስሪያ ቤት የኤርትራ ሰራዊት ከትግራይ እንዲወጣና ተፈጸሙ የተባሉ ዓለም አቀፍ የጦርና ሰብአዊ ወንጀሎች በዓለም አቀፍ ገለልተኛ አካል እንዲጣራ ባወጣው መግለጫ ማሳሰቡ የሚታወስ ነው። በአማራ ክልል በተነሳው ግጭት ምክንያት ከ250 ሺህ በላይ ዜጎች ተፈናቀሉ። በአማራ ክልል በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አዋሳኝ ወረዳዎች ሰሞኑን የተቀሰቀሰው ግጭት በአንዳንድ አካባቢዎች ቀዝቀዝ ያለ ሲሆን በሌሎች ግን ዛሬም የተኩስ ድምጽ እንደሚሰማ ነዋሪዎች አስታውቋል። የግጭቱ መነሻ ስለደረሰው ጉዳት መጠንና ተጠያቂ ስለሚባሉ ወገኖች የሚሰጠው አስተያየት ግን የተለያየ ነው። የአማራ ክልላዊ መስተዳደር ጥቃት ያደረሱት ወገኖች ያልታወቁ ታጣቂዎች ብሏቸዋል። ክልሉን ጉዳይ ይመለከተናል የሚሉ አካላት ደግሞ ጥቃት የከፈተው የኦሮሞ ነጻ አውጪ ጦር ነው ይላሉ። በዚህም ድንገት ተከፈተ በተባለው ጥቃት ከ100 በላይ የአማራ ልዩ ኃይል ተገድሏል ብሏል። ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ የሚጠራው ኃይል ቃል አቀባይ የሆኑት ኦዳ ተርቢ ግን ለግጭቱ የአማራ ኃይልን ተጠያቂ አድርጓል። በሰሜን ሸዋ ዞን አጣዬና አካባቢው በኤፍራታና ግዳም ወረዳ በጆሃ ቀበሌ በሚገኘው የአማራ ልዩ ኃይል ላይ ተፈጸመ የተባለው በዚሁ ጥቃት 5 የፌዴራል ፖሊስ አባላትና 2 ሰላማዊ ሰዎች መገደላቸው በክልሉ በኩል የሚወጡ መረጃዎች ያሳያሉ። ከ10 በላይ የአማራ ልዩ ኃይል አባላትና የፌዴራል ፖሊስ አባላት በጽኑ ቆስለው ሕክምና በመከታተል ላይ እንደሚገኙም ተመልክቷል። እንዲሁም ከ250 ሺህ በላይ ነዋሪዎች ከመኖሪያቸው ተፈናቅሏል። ግጭቱ በሰንበቴ፣ አላላ፣ አጣዬ፣ ሸዋሮቢት፣ ካራ፣ ጀባጀባ፣ በባልቺና በዙሪያቸው በሚገኙ የሰሜን ሸዋ አካባቢዎች የተነሳ ሲሆን በሰላማዊ ሰዎች ጉዳት ደርሷል ተብሏል። ጉዳዩን ተከታትለናል የሚሉ የክልሉ አካላት እንደሚሉት የጥቃቱ ዓላማ የጸጥታ ኃይሎቹ ከቦታው ለቀው እንዲወጡ በማድረግ ንጹሃን ዜጎችን ለመጨፍጨፍ ያለመ ነው ይላሉ። ስለ ጉዳዩ አስተያየት የሰጡት መንግስት ኦነግ ሸኔ በሚል የፈረጀው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ለጥቃቱ የአማራ ኃይሎችን ተጠያቂ አድርጓል። አቶ ኦዳ እንደሚሉት የአማራ ኃይሎች ጅሌ ድሙጋ በተባለ አካባቢ ከብቶች በሚያግዱ ኦሮሞዎች ላይ ተኩስ በመክፈት ጥቃት ፈጽመዋል። ይህም በኦሮሞ ገበሬዎችና በጸጥታ ኃይሎቹ መካከል ከፍተኛ ወዳሉት የለየለት ግጭት ማደጉን ቃል አቀባዩ በሰጡን አጭር ምላሻቸው ገልጸው ዝርዝሩን ከመናገር ግን ተቆጥበዋል ሲል ዶቼ ቬሌ ዘግቧል። ኦዳ ከዚህ ቀደምም የኦሮሞና አማራ ማህበረሰቦችን ግንኙነት ለማበላሸት ሆን ተብለው የሚፈጸሙ ናቸው ያሏቸውን ጥቃቶች ለማስቆም ውይይት እንዲካሄድ ጥሪ ማቅረባቸው አይዘነጋም። በትግራይ አብይ አዲ የሚገኙ ከ54000 በላይ ስደተኞች በወር አንዴም እርዳታ አላገኙም ተባለ። በትግራይ ክልል ለሁለት ዓመታት ሲካሄድ በቆየው ጦርነት ምክንያት በማዕከላዊ ትግራይ አብይ አዲ ከተማ በሚገኝ መጠለያ ጣቢያ ተጠለው የሚገኙ ከ54000 በላይ ስደተኞች በምግብና በመድኃኒት አቅርቦት እጥረት ለከፍተኛ ስቃይ መዳረጋቸውን የከተማዋ ኃላፊ አስታወቁ። የከተማዋ የማህበራዊ ጉዳይ ኃላፊ ወልዳይ ገብረ ማርያም እንዳሉት ከመቀለ 101 ኪሎ ሜትር ርቀት ላይ በምትገኘው አብይ አዲ ከተማ ከምስራቅ፣ ሰሜን፣ ከማዕከላዊና ምዕራብ ትግራይ የተፈናቀሉ እጅግ በርካታ ዜጎችን እያስተናገደች ቢሆንም ተፈናቃዮቹ ለረሃብና ለሕክምና ችግር ተጋልጧል ማለታቸውን አዲስ ስታንዳርድ ዘግቧል። በትምህርት ቤቶችና በቴክኒክ ኮሌጆች የሰፈሩት ስደተኞቹ በሰብአዊ እርዳታና ሕክምና እጦት ለከፍተኛ ችግር እየተዳረጉ መሆኑን የገለጹት አቶ ወልዳይ በከተማዋ አንድ ሆስፒታልና ክሊኒክ ብቻ መኖሩን ጠቅሰው ተፈናቃዮቹ የሕክምና አገልግሎት ማግኘት እንዳልቻሉም ገልጿል። በጦርነቱ ምክንያት ከነ 6 ልጆቻቸው ከቃፍታ ሁመራ ከተማ ወደ ሽረ ከተማ የተፈናቀሉት የ45 ዓመቷ ወይዘሮ አመተቻል አይነኩሉ ነገሮች በመባባሳቸው ድጋሚ ወደ አብይ አዲ ተሰደው በአንድ ቴክኒክ ኮሌጅ መጠለላቸውን ገልጿል። በጦርነቱ ምክንያት ከመጣሁበት ሸራሮ የተውኳቸው ባለቤቴና ትልቁ ልጄ የት እንዳሉ ማወቅ ባለመቻሌ እጅጉን ተጨንቄያለሁ ብሏል። በአጠቃላይ ከሌላ ስፍራ ተፈናቅለው በአብይ አዲ የተጠለሉ ዜጎች 79350 የነበሩ ሲሆን የሰላም ስምምነቱን ተከትሎ እንዲሁም በቂ
የሰባዊ እርዳታ ባለመኖሩ የተወሰኑ ተፈናቃዮች ወደ ሌሎች የክልሉ ከተሞች ሄዷል። የ76 ዓመት የድሜ ባለጸጋ የሆኑት ወለተንሳይ ገብረስላሴ በበኩላቸው ከጸገዴ ወረዳ ተፈናቅለው ሽረ ላይ ለአንድ ዓመት የቆዩ ሲሆን በመጨረሻም ወደ አብያዲ ሊሄዱ ችለዋል። በጦርነቱ ምክንያት ሁሉንም ንብረቶቼን አጥቻለሁ። ራሴን ብቻ ነው ያተረፍኩት። ከቤተሰቦቼ ጋር ጭምር ነው የተለያየሁት። የት እንዳሉ አላቅም። እዚህም መጥቼ መድኃኒት፣ ምግብ እንዲሁም እንክብካቤ የለም ብሏል። የሰባዊ እርዳታው በወር አንድ ጊዜ ይደርሳል ተብሎ የሚጠበቅ ሲሆን ስደተኞቹ እየተሰቃዩ ነው። ለህዝቡ የምናከፋፍለው የሰባዊ እርዳታም በቂ አይደለም ብለዋል ኃላፊው። መንግስታዊ ያልሆኑ ድርጅቶች ህዝቡን ለመደገፍ ጥረት ቢያደርጉም እርዳታውን ማግኘት ያልቻሉ ሰዎች ብዙ ናቸው። የክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል የሰባዊ እርዳታ ወደ ክልሉ እየገባ ቢሆንም አሁንም ከ6.5 ሚሊዮን በላይ ህዝብ አስቸኳይ እርዳታ ይፈልጋል ብለው ነበር። የተባበሩት መንግስታት ድርጅት ባወጣው ሪፖርት የሰባዊ አቅርቦት ስርጭትን ወደ አዴት፣ አስገደ፣ ህጻጽ፣ ናዴር፣ ማይጸብሪ፣ ጸለምቲና ዛና ባሉ አካባቢዎች ለማድረስ አስቸጋሪ ነው ብሏል። የርዕዮት መረጃዎች በዚህ አበቁ። መልካሙን ተመኘን።